በተለያዩ ዓለማት ባንድም በሌላም ምክንያት በርካታ ሰላማዊ ሰልፎች ይደረጋሉ። ህዝቦችም ሰብሰብ ብለው ድምጻቸውን ተቃውሟቸውን ድጋፋቸውን በሰላማዊ ሰልፎች ያሰማሉ። በዛሬው ፕሮግራሜ ታዲያ በመላው ዓለም ተካሂደው ቀልብን የሳቡ አስገራሚ ለማመን የሚከብዱ ለየት ያሉ ሰላማዊ ሰልፎችም ይጀላችሁ ቀርብ ያለው አቤል ብርሃኑ የወይኗ ልጅ ነኝ። ይህንን ቻናልን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየለቱ ለየት ያሉና አስገራሚ ፕሮግራሞችን ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ይደርሳችኋል። አብራችሁኝ ስላላችሁ አመሰግናለሁ። ወደ ዛሬው ፕሮግራም አለፍኩ። ዓለምን ጉድ ያሰኙ አስገራሚ ሰላማዊ ሰልፎች። አንደኛ፣ ሰላማዊ ሰልፍ የሚወጣው ሰው ብቻ ነው ያለው ማን ነው? እንደ አውሮፓውያን አቆጣጠር በኤፕሪል 4 2016 የሃንጋሪዋ ቡዳፔስት ኮትሮው የተለየ ግርግርን አስተናግዳለች። አው በእለቱ ሊደረግ የታሰበ ሰላማዊ ሰልፍ በመኖሩ በርካታ መፈክሮችን የሚያሰሙና መልእክቶቻቸውን በቀጥታ ጮክ በማለት ሊያስተላልፉ ከሚሞክሩ ሰዎችም በተለየ በመሃል በመሃል ጣልቃ የሚገባ ድምጽ መኖሩን ማስተዋል ይቻላል። የተቃውሞ አጀንዳ የወተት ጉዳይ ሲሆን መንግስት ወደ ሀገር ውስጥ የሚያስገባው የጥራት ደረጃው ያልተጠበቀ ወተት በቀናሽ ዋጋ በገበያዎች ላይ እየተቸበቸበ ነውና የሀገሪቱ ገበሬዎች ከውጪ ከሚገባው ወተት እኩል ለመራመድ እየሄዱበት ያለው መንገድ ከገበያቸው ይልቅ ወጫቸው እንዲጨምር በማድረጉ ኪሳራ ላይ ወድቀናል ሲሉ እንደሆነ ገልጸዋል። ይህንን ታዲያ ሰላማዊ ሰልፍ ለየት እንዲል ያደረገውና የዓለምን ህዝብ ቀልብ ገዝቶ በተለያዩ ትልልቅ የመገናኛ ብዙሃኖች ሳይቀር ዓለም አቀፍ ሽፋን እንዲያገኝ አስቻለው። ያ ከሰዎቹ የተቃውሞ ድምጽ እኩል የሚሰማው የከብቶቹ ድምጽ ነበር። ከብቶቹም በአደባባይ ወጥተው ሲቃወሙ ነበር። በሰልፉ ላይ በርካታ ግዙፍ ላሞች ተገኝተው ድምጻቸውን በጌቶቻቸው በገበሬዎቻቸው አማካኝነት አስተላልፈዋል። በቀጥታ ወደሚመለከተው ቢሮ አቅራቢያ ሄደው ያደረጉት በአይነቱ ለየት ያለ የላሞቹና የሰዎቹ ተቃውሞ ባለስልጣናቱ ዛሬውኑ ከውጪ የምናስገባውን ወተት የጥራት ደረጃና ዋጋ የምናወዳድር እንደሆነ እንገልጻለን በማለት ከፊት ለፊታቸው የተደረደሩትን በሰልፉ ላይ ከተሳተፉ ሰዎች እንደተሰማው ለሰልፉ ልምምድ ያደረጉትን ከ50 በላይ የሚሆኑ ላሞችን እየተመለከቱ ቃል ገብተዋል። ሰው ብቻ ሳይሆን እንስሳም እንዲህ ባለ መልኩ መብታቸውን በአደባባይ ጠይቀው ያለፉበት አነጋጋሪ የቅርብ ዘመን የሰልፍ ትዝታ በመሆን በታሪክ አንድ ምዕራፍ ይዞ ተቀምጧል። ሁለተኛ፣ ማሽላ እያረረ ይስቃል። ሌላውና በዚህ በህንድ ባሳለፍነው የፈረንጆቹ ዓመት በ2021 የተካሄደው እጅግ አስገራሚ የሆነው ሰላማዊ ሰልፍ ደግሞ የተመለከተውን ሁሉ እንዲስቅ የኮረኮረ ነበር ብል ማጋነን አይሆንም። በሀገራችን በርካታ መንገዶች ተጀምረው ግንባታቸው ሲጓተት የከተማው ብሎም የአካባቢው ሰው ለሰላማዊ ሰልፍ አደባባይ ቢወጣም መመልከት ያለና የነበረ ወደፊትም የሚኖር የህዝብ ጥያቄ ቢሆንም፣ ህንዳውያኑ ግን ይህንን መሰል ተመሳሳይ ችግር ገጥሟቸው ሰላማዊ ሰልፍ ያደረጉበት መንገድ ብዙዎችን ያስናና ነበር። በዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር የቻለው ኢትዮጵያዊው የሳቁ ንጉስ በላቸው ግርማን አስታውሱት። እየሳቀ የሚያስቅ በዚሁ ሰላማዊ ሰልፍም የታደሙት የፖባል አካባቢ ነዋሪዎች ሁሉ ክትክት እያሉ በመሳቅ ተቃውሟቸውን የገለጹበት መንገድ ዓለምን የኮረኮረ ነበር። እንዲያውም ከመሳቅ ይልቅ የተበላሸውን መንገድ እያዩ ቢያነቡ ነበር የሚበጀው ሲሉ የተቿቸው ሰዎች የገለጹ ሲሆን፣ በአደባባይ የመንግስት ባለስልጣናትን ለመተቸት የወጡት ሰላማዊ ሰልፈኞች በዚሁ በተበላሸው መንገድ ላይ እያፈጠጡ በሳቅ ቃላቸውን ለማስተላለፍ ሞክረዋል። ባለስልጣናቱ በሙስና እየመዘበሩ ጥራት ያለው አስፓልት አልሰራ ቢሏቸው የዚህ አካባቢ ነዋሪዎች ወደ አደባባይ በመውጣት የተበላሸው መንገድ ጋር ሰላማዊ ሰልፍ ያደረጉ ሲሆን፣ በሰላማዊ ሰልፋቸው አስፓልቱን እያዩ ከት ብሎ መሳቅ የዚሁ የሰላማዊ ሰልፉ አንዱ የተቃውሞ መንገድ ነበር። እንግዲህ ማሽላ እያረረ ይስቃል እንደሚለው የሀገራችን ተረት እያረርን እንሳቅበት ተውን ሲሉ የተቃወሟቸውን ሁሉም በዚሁ በአደባባይ ላይ እየሳቁ ቃላቸውን ለማስተላለፍ ሞክረዋል። ሶስተኛ፣ በውሃና ሳሙና የተጠለቀለቀው ሰላማዊ ሰልፍ።
እንደዚህ ሰብሰብ ብለው አንድ ነገር ሙልጭ ያደረጉ ሲያጥቡ በትመለከቱ አመታዊ ክብረ በዓል አለም የአመቱ የጽዳት ቀን እንደሆነ ታስቡ ይሆናል አይደለም እነዚህ ሰዎች በዚህ ጎዳና ተሰማርተው እንደዚህ ሙልጭ አድርገው የሚያጥቡት ባንዲራቸው ነው ነገሩ እንዲህ ነው እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2000 ዓመተ ምህረት የግዚዮ ፕሬዝዳንት አልቤርቶ በድጋሚ መመረጥን ለመቃወም የፔሩ ሰዎች በዋና ከተማዋ ሊማ ትልቅ አደባባይ ላይ በቆሸሸ ፖለቲካ ተበላሽቷል ያሉትን ባንዲራቸውን ከውሃና ሳሙና ጋር ይዘው ወደ ተቃውሞ አደባባይ በመውጣት እየደጋገሙ ባንዲራውን በማጠብ መልእክታቸውን ያስተላለፉበት መንገድ በርካታ ያለም መገናኛ ብዙሃንን ቀልብ የሳበ አነጋጋሪ ክስተት ነበር። ፕሬዝዳንቱ ስልጣኑን አላግባብ ተጠቅሟል እንዲሁም ተቃዋሚዎችን እንዳንሰራሩ አድርጎ ሆነ ብሎ ጨፍልቋቸዋል የሚል ክስ የቀረበበት ሲሆን ይህ የባንዲራ ጠባ ባንድ ቀን ሳይገደብ ሳምንቱን በሙሉ ነዋሪዎቹ ግልብጥ ብለው ወደ አደባባይ በመውጣት ቆሸሸ ያሉትን ፖለቲካ በባንዲራው አማካኝነት እንዲጸዳ በማሰብ በአደባባይ ባንዲራቸውን ሲያጥቡ ውለዋል አድረዋል አምሽተዋል ሰንብተዋል ይህ አስገራሚና ለየት ያለው የህዝቡ ተቃውሞ ፕሬዝዳንቱ ከተጋለጠባቸው ለህግ አውጪዎች አካል ጉቦ ሲያቀብሉ የተቀረጸ ተንቀሳቃሽ ምስል ጋር ተዳምሮ ፕሬዝዳንቱ ስልጣናቸውን ባስቸኳይ ትተው ወደ ቶኪዮ እንዲሸሹ ያደረገ ቢሆንም በኋላ ኋላ ግን ተይዘው በሀገራቸው ላደረጉት የስልጣን ብዝበዛ ተጠያቂ ሆነው ወህኒ እንዲወረወሩ ተደርገዋል። አራተኛ በሙሽራዎች የተሞላው የሊባኖስ አደባባይ በሀገራችን በአንድ ቦታ ላይ የተለያዩ ዝግጅቶችን አስመልክቶ በርካታ ሰዎች በአንድ ቦታ ሲዳሩ ተመልክተናል። በቅርቡም በባለስልጣናት ታጅቦ የተደረገው በርካታ ሙሽሮችን በአንድ እንዲጋቡ እድሉን የፈጠረው የከተማችን ሰርግ የቅርብ ጊዜ ዜና እንደነበረ አይዘነጋም። በሊባኖስ ትልቅ አደባባይ እንደዚህ ነጫጭ በለበሱ ሙሽሮች ተሞልቶ ውሏል። ከጎዳናው ምንም አይነት ባለ አይታይም ምክንያቱም ሰርግ አይደለም ሰላማዊ ሰልፍ እንጂ እንደ አውሮፓውያን አቆጣጠር በ1940 በሊባኖስ ህግ ላይ በአንቀጽ 522 የሰፈረውን አንድ ህግ እንዲህ ይላል ባስገድዶ መድፈር ወንጀል የተጠየቀ ማንኛውም ግለሰብ አስገድዶ የደፈራትን ሴት ለማግባት ከተስማማ ክሱ ይነሳለታል ነጻ ይወጣልም ይላል አጀባትሉም ታዲያ እነዚህ ለሴቶች መብት ለመሟገት በፓርላማው ደጃፍ ላይ ከለበሱት ነጭ ሙሽራ ልብስ ውስጥ የደበቁት ህመምና ጠባሳ እንዳለ ለማመልከት ገላቸውን በሙሉ ደም በሚመስል ቀይ ቀለም አቅለመው ራሳቸውን በፋሻ ጠቅልለው ነጭ ለብሰን ደፋሪያችንን ስናገባ ውስጣችን እየቆሰለና እየደማ ነው ሲሉ በተቃውሞ ለየት ባለ መንገድ ሰልፉ ላይ መልእክታቸውን አስተላልፈዋል። ይህ እንደ አውሮፓውያን አቆጣጠር በ2016 የተደረገው ለየት ያለ አስገራሚ ተቃውሟቸው በፓርላማው የታየና የተመረመረላቸው ሲሆን ተቃውሟቸው ፍሬ አፍርቶ ሊባኖስ ደፋሪን የደፈረውን እንዲያገባ የሚያበረታታውን ህግ ከሀገሪቱ ህገ መንግስት ላይ ሰርዛለች። ማግባቷ የሰውነቷንና የአእምሮዋን ጠባሳ ይሰርዝና ያደበዝዝ ይመስል ጉዳት ያደረሰባትን ሰው ለቤተሰብ ክብር ሲባል እንድታገባው የሚደረግበት መንገድ በአሁኑ ሰዓት በመቅረቱ አስገድደው ለመድፈር የሚንቀሳቀሱ ሰዎችም የእጃቸውን በመስጠት ቅጣታቸውን እንዲቀምሱ ተደርጓል። አምስተኛ አስገራሚው ለመሰማት በቀድሚያ እይታ ውስጥ መግባት የተባለበት ሰልፍ ለመሰማት በቀድሚያ እይታ ውስጥ መግባት አለብን በማለት ያቀዱትን ስልት እውነትም ከሀገራቸው መንግስት አልፎ ለዓለም መገናኛ ብዙሃን መነጋገሪያ የሆኑ ህንዳውያን ታሚልናዱ አደባባይ ድምጻቸውን ለማሰማት በርከት ብለው ተገኝተዋል። የታሚልናዱ ነዋሪዎች በተለይም በግብርና የሚተዳደሩ ገበሬዎች የእርዳታ ፓኬጅና ብድር ከማዕከላዊ መንግስት ይጠይቃሉ። ታዲያ ይህንን ጥያቄያቸውን ለመጠየቅ መደበኛውን ሰላማዊ ሰልፍ አካሄድ ከመከተል ውጪ ለየት ያለ አዲስ ዘዴዎችን ቀይሰዋል። በዚህች የህንድ ደቡባዊ ጫፍ ላይ የምትገኘው የታሚል ግዛት ውስጥ ያሉ ነዋሪዎች በአውሮፓውያኑ አቆጣጠር በ2017 ኑሯቸውን ከበድ የሚያደርግ ተግዳሮት የገጠማቸው መሆኑን ተከትሎ ከሰው ሰራሽ ችግሮቻቸውን በተጨማሪ በተፈጥሯዊ ድርቅ ተመተው ሰብሎቻቸውን ማፍራት አልተቻላቸውም ነበርም። ይህንን ሐሳብ ተከትሎ ለሁለት ሳምንታት ያክል ድምጻቸውን በተለመደው የሰላማዊ ሰልፍ መንገድ ለማሰማት ቢሞክሩም ሰሚም ሆነ ተመልካች ባለማግኘታቸው
አስገራሚና ያልተጠበቁ እንዲሁም ዝግነን የሚሉ ነገሮችን በሰላማዊ ሰልፉ ላይ በማከል እይታን ትኩረትን ለመሳብ ሞከሩ። ትኩረት ለመሳብ የሞከሩት እንዲህ በማድረግ ነበር። ህይወት ያለውና ከነ ህይወቱ ያለ አይጥን በአፋቸው በማንጠልጠል እንዲሁም እባብንና በተመሳሳይ ባዕድ ለመበላት የሚከብዱ ነገሮችን በመያዝ ወደ አደባባይ ወጡ። በረሃብ ማለቃችን ነው ሲሉ በመሐላቸው እንደሬሳ የተጋደመ ሰው መሞታቸውን እንዲወክል አስጠንተው በተጨማሪ የሰው የራስ ቀልን ባንገታቸው ላይ አንጠልጥለው እንዲህ ከመላቃችን ለሰዎችም ባዕድ የሆኑ ነገሮችን ከመብላታችን በፊት ባስጨኳይ መንግስት መላብሎ ይድረስልን ሲሉ በአደባባይ ለመሰማት ወደ አደባባይ ወጡ። ተሳክቶላቸው ከህንድም አልፈው በአለም መገናኛ ብዙሃን በርከት ያሉ ትኩረት የሳቡ የአየር ሰዓቶችን ለማግኘት በቁ። ክብራን አድማጭና ተመልካቾቼ እንግዲህ ዓለማችን እኮ ያልተነገረላት እንጂ ያልተደረገባት ምንም ነገር የለም። በየለቱ ከተደረጉ አስገራሚ ነገሮች መካከል እየመረጠን እንመለከታለን። የዛሬውን እዚህ ላይ ቋጨን። ነገ በነገውለት እንገናኝ። ቸርንቆይ